ቀዳሚ ክስተታችን እንደቀጠለ ይገኛል። በመጽሐፍ ዝግጅታችን ላይ ነው ያለነው። የዛሬ የመጽሐፍ ዝግጅታችንን እዚህ የሚታደምልን ቴድሮስ አረጋይ ነው። ቴድሮስ አረጋይ በሚዲያም እናውቃለን፣ እንዲሁም ደግሞ በተለያዩ ጽሁፎቹ በማህበራዊ ድረገጽም በደንብ እናውቃለን። ቴድሮስ አረጋይን ቆመን እንቀበለው። እንኳን ደህና መጣ። እንኳን ደህና ቆያችሁ። እንዴት ነው? በጣም አሎ። ሰላም ነው ሁሉ ነገር? አለን አለን። ዛሬ በቀዳሚን ከሰዓት በመጽሐፍ እንግዳችን አርገን ጋበዝንህ እንጂ እንተዋወቃለን። ሬዲዮ ጋዜጠኛ ነህ ጋማ ቤተኛ አይደለም? አዎ። በሶሻል ሚዲያ ጽሁፎች በተለያየ መንገድ ተመልካቾቻችንም ቴድሮስ አረጋይን በደንብ ያውቁታል። ዛሬ ግን ያገናኘን ፍልስምና 5 እና 6 ነው ያገናኘን። ያው ፍልስምና 5 የስነ ልቦና ጋብቻ የአእምሮ ህክምና ነው። ፍልስምና 6 ግን የፖለቲካ ጉዳዮች ናቸው። የተለያዩ ፖለቲከኞችም እዚህ መጽሐፍ ላይ ተሳትፈዋል። አገራችን አሉ የሚባሉ ትልልቅ ፖለቲከኞች ሐሳባቸው እዚህ ላይ አለ። እንደ መጀመሪያ ጥያቄ ማንሳት የምንፈልገው ምንድነው፣ በዚህ መጽሐፍ ላይ ያልተሳኩልኝ ሰዎች አሉ ብለሃል እዚህ መጽሐፍ ላይና፣ ለምን አልተሳኩልህ? ለምን አላገኛቸውም? እና የነሱስ አለመግባት መጽሐፍ ላይ የሆነ መዛባት አልፈጠረም? የነሱ ሐሳብ አለመኖር እንግዲህ ያልተሳኩት ሰዎች ወይም ደግሞ እዚህ መጽሐፍ ላይ ለመግባት ያልፈቀዱት ነው ማለት ያልተመቻቸው ልል አልችልም። ያልፈቀዱት ሰዎች እንግዲህ ለምን እንዳልፈቀዱ እነሱ ናቸው የሚያውቁት። መጽሐፉን የሚያጎለው ነገር ምንም አይኖርም። ምክንያቱም በአገሪቱ ውስጥ ያሉ የፖለቲካ ሰዎች እነዚህ ብቻ አይደሉም። ዋና ግን ትልልቅ የፖለቲካ ሰዎች ወይም ደግሞ የፓርቲ መሪዎች አሉ እዚህ። ግን እነዚህም ሰዎች ባይኖሩ መጽሐፍ ይሆን ነበር። ምክንያቱም በቃ የፖለቲካ ጉዳዮች ይሄ ለምሳሌ አምና ነው በነገራችን ላይ፣ ምክንያቱም አምና ምርጫው አምና አልነበረ። የምርጫ ጉዳይ ላይ ሲሆን ፖለቲካውም ትልቅ ጉዳይ ስለሚሆን እንግዲህ ከአሁን በፊት የነበሩ ፍልስምናዎች 4 ላይ የተለያዩ የሃይማኖትም ጉዳይ፣ የእምነት ጉዳይ፣ የባህል ጉዳይ ነበሩና ድንገት ሳስበው ቆይ አሁን የምርጫ ጊዜ ከሆነ ፖለቲካ ኢሹ ነው፣ ስለዚህ ወቅቱ የፖለቲካ ትልቅ ጉዳይ የሚሆንበት ስለሆነ የተለያየ የፖለቲካ አስተሳሰቦችን ብናይ ብዬ አሰብኩኝ። እነዚህ ሰዎች የግድ መኖር አለባቸው የሚል አቋምም አልነበረኝም። ግን አገሪቱ ውስጥ ያለ ትልልቅ የሚባሉ ለግጭታችንም፣ ለመግባባታችን፣ ላለመግባባታችን ምክንያት የሆኑ የፖለቲካ አስተሳሰቦች ቢዳሰሱ ብዬ አሰብኩና ከዛ እነማን ቢሆኑ ወደሚለው ነገር ይሄዳል። ከዛ በወቅቱ እንግዲህ አነጋጋሪ የሆኑ ሰዎች ስለነሱ ቢያቅ የሚፈልጉ በተቻለ መጠን ደግሞ ከየፖለቲካ አስተሳሰቡ የሚወክሉ ሰዎች ቢኖሩ፣ ለምሳሌ ብልጽግናን ስለመወከል ሲታሰብ ጠቅላይ ሚኒስትሩ ቢሆኑ፣ እዛው ብልጽግና ውስጥ ነው ያሉት፣ ግን አቶ ሙስጠፌም እንደዚሁ አነጋጋሪ ሰው ወይም ሰዎች ስለ እሳቸው ማንበብ ይፈልጉ ነበረ፣ እሳቸውን ቢኖሩ አልኩኝ። የህወሓት ሰዎችም ነበሩ። መቀሌ ሄድኩ፣ እንደውም የነሱን መቀሌ ሁሉ ሄጃለሁኝ፣ ሳይሳካ ቀረ። በወቅቱ አቶ ጀዋር አነጋጋሪ ሰው ነበሩ፣ በኦሮሞ ፖለቲካ ውስጥ ደግሞ ቀላል የማይባል ቦታ አላቸው፣ ስለዚህ እሳቸውም እዚህ ውስጥ ቢገቡ አልኩኝ። እነዚህ ሁሉ ሰዎች እንግዲህ አልተሳኩም። እነዚህ ሰዎች ስላልሆኑ እዚህ ጋር የሚጎል ነገር አለ ወይ ቢባል ለእኔ አይጎልም፣ ግን የእነሱ ደጋፊዎች እዚህ ውስጥ ቢያገኟቸው ጥሩ ነበር። ሌሎቹም የእነሱ ተቃዋሚዎችም እዚህ ውስጥ ቢያገኟቸው ጥሩ ነበረ፣ ግን አልሆነም። ካልሆነ እነዚህ ያለው ነገር ሙሉ ነው፣ እኔ የምፈልገውን ነገር አግኝቻለሁ ብዬ አስባለሁ። እንግዲህ አቶ ቴድሮስ የፍልስምና ቁጥር 5 እኔ እጅ ላይ አለ፣ ጸገነት እናንተ ጋር ደግሞ ቁጥር 6 አለ። የቁጥር 6ቱ ላይ ሀሳቦች እንለዋወጥ። በቁጥር 6ቱ ላይ በዋነኛነት በልዩነት የፖለቲካ ሰብናዎች አተያይ ላይ የሚያጠነጥን በጣም በርካታ ሀሳቦች ተነስተውበታል። የኛ የምንል የፖለቲካ ፍልስፍና ግን አለን? እንደሱ አለመኖሩ ነው እዚህ ውስጥ ማየው። እኔ ማየውም ሳይሆን የተለያዩም ሰዎች የሚናገሩት እዚህ ሀገር ውስጥ ለደረሱ ችግሮች፣ እንግዲህ ችግሮች ሲባል አሁን የዚህ 2 ዓመት የሶስት ዓመቱን አይደለም፣ ላለፉት ግማሽ ምዕተ ዓመት ገደማ ላለፉት 40 ምናምን ዓመት ለደረሱ ችግሮች በሙሉ የእኛ ፖለቲካ አለመኖሩ፣ የእኛ የፖለቲካ አስተሳሰብ እንዲኖር አለመፈለጋችን፣ አይኖርም ብሎ ነገር የለም፣ ግን የእኛ የፖለቲካ ፍልስፍና እንዲኖረን አለመፍቀዳችን፣ ነገሮችን ሁሉ በራሳችን መንገድ አለመፍታታችን ብዙ ዋጋ አስከፍሎናል።
ለምሳሌ በደርግ እንደመጣ ወይም 60ዎቹ አጋማሽ እስከመጨረሻው ገደማ ያ ሁሉ ወጣት ያለቀበትና መገዳደል የመጣው ነገር ሶሻሊዝም የሚባል ፍልስፍናን የሚከተሉ የተለያዩ ተቋማት ደርግን ጨምሮ ህዋትን ጨምሮ ያፓን ጨምሮ ሜሶንን ጨምሮ እነዚህ ሁሉ ሶሻሊዝምን የሚያቀነቅኑ ነበሩ። ሁሉም ሶሻሊዝምን የሚቀበሉት ሶሻሊዝም የኛ ርዕዮተ ዓለም አይደለም በዛ ነው ሁሉ መገዳደል የመጣው። ከዛ በኋላ መልስ አገኘ ሲባል አላገኘም። ዛሬ 2013 ድረስ ያ የተኮረጀው የፖለቲካ ፍልስፍና ዛሬም ድረስ ያጋደለናል። ዛሬም ድረስ የችግራችን ምንጭ ሆኖ አለና አገራችን ውስጥ ትልቁ ችግር የኛ የሚባል ነገር አይደለም ትልቁ መነጋገሪያ መከራከራችን። ስለዚህ የኛ የፖለቲካ መንገድ ነው የተባለ ነገር ምንም የለም እዚህ ውስጥ። ሁሉም የሚስማሙበት ደግሞ እንደዛ ነው። እና በእኛ መንገድ ችግሮቻችን ለመፍታት አልሞከርንም። ችግሮቹን ምንጋፈጠው እኛ ነን። ችግሮቹ የሚደርሱት እኛ ላይ ነው። ግን የችግሮቹ መነሻም ምንፈታበት መንገድ ግን የኛ የሆነ ነገር አይደለም። ይሄ እንደ አንድ የፖለቲካ ትልቅ ችግር ነው ብዬ ነው የማስበው። እዚህ መጽሐፍ ላይ ይሄ በተለምዶ የማይታረቅ ልዩነት ያላቸው የሚመስለን የብሔር ፖለቲካና የአንድነት ፖለቲካ የዚህ ፖለቲካ አቀንቃኞች እዚህ መጽሐፍ ላይ ልዩነታቸው ጠቦ ነው እና ያ ማለት መታረቅ ይችላሉ ማለት ነው። የመነጋገር ችግር ነው ማለት ነው። እስኪ ይሄንን ሐሳብ እኔ እንደሱ ነው የውል ጸገደት የተሰማኝ እንደሱ ነው። ለምን ሰዎች ችግር ያለባቸው አይመስለኝ። እነዚህ ሰዎች ግን አንድ ቦታ እንዲቆጭ ብለው ሊወያዩ አይችሉም ብለሽ መታስቢያቸው ሰዎች ወይ ደግሞ ያ የፖለቲካ ፍልስፍናቸው ምን የጋራ ጉዳይ አለው እንትን እናንተ ነው ምን አለው የምትያቸው ሰዎች እንግዲህ አጋጣሚ ሆኖ ሊሆን ይችላል። እዚህ ውስጥ ማያቸው ግን ሁሉም መንገዳቸው የተለያየ ሆኖ ግን አንድ የጋራ ጉዳይ አላቸው። ለምሳሌ ሃይማኖት ላይ የሁላችንም መንገድ አንድ ይሆንና ግን ወደዛ አንዱ ወደምንለው ቦታ ምን ይድበት መንገድ አሁን በተለያየ ሃይማኖት እንደሚለያየው ሁሉም የተለያየ መንገድ አላቸው። እዚህ ውስጥ አገር ጉዳይ ላይ ተመሳሳይ ነገር ነበራቸው። አገር ላይ በጀታ የለባቸውም። ግን እኔ አሁን እንዲህ አይነት አስተሳሰብ ያላቸውን ሰዎች መርጬ አይደለም እዚህ ጋር የሆነው። ግን እኔ ሳናግራቸው የተሰማኝ መንገድ በዚህ መንገድ ብንሄድ እቺ ሀገር ለውጥ ታመጣለች ብለው ያስባሉ። የሀገር አንድነት ላይ ጥያቄ የላቸውም። አጋጣሚ የሆኑ እዚህ ጋር ያሉት ሰዎች የሀገር አንድነት ጉዳይ ላይ ኢትዮጵያ መጀመሪያ ብለው ያስባሉ። ስለዚህ እኔ እንደውም ምንድን ነው ያሰብኩት እነዚህ ሰዎች ግን ምንድን ነው ታዲያ ችግሩ? ለምንድን ነው መነጋገር ያልተቻለው? ያው የኛ ሀገር ፖለቲካ የማይፈታ ሆኖ አይደለም። አንዳንዱ ግን ከጀርባው ደግሞ ሌላ ፍላጎት ይኖራል እንጂ ምልሽ ታስቢው ስለ ሀገር ነው ማስበው ካልሽ ሀገርን ታዩ ደግሞ ስለ ብሔርም አስቢ ስለ እኔ ብሔር ነው ማስበው ካልሽ አገሪቱ ሰላም ካልሆነች አሁን ከዚህ ውስጥ የትኛውን ብሔር ከዚህ ውስጥ ነጥለሽ ሰላም ማድረግ ይቻላል? አይቻልም። ግን አላቅ የሆነ ብቻ እንዲህ ይሄ አንዴ የኛ ወላጆች እንደ መዳኒት ተደርጎብኝ እንደሚሉት እዚህ ሀገር ፖለቲካ ላይ የሆነ የተደረገ መዳኒት ያለ ይመስላልና በመሰረቱ እዚህም ጋር ባይቀርቡ የማይፈታ ችግር አይደለም። ግን እዚህ ጋር ስታይ ሁሉም በተለያየ መንገድ ለዚህች ሀገር ይሄኛው መንገድ የተሻለ ነው ብለው ያስባሉ። ጥያቄያቸው የተለያየ ነው፣ መልሳቸው የተለያየ ነው። በዛ በተለያየው መልሳቸው ውስጥ ግን አንድ መስመር የሚባል ነገር ደግሞ እኔ እንደዛ ይታየኛል። ፍልስምና ቁጥር 6 ላይ ይዘቱ ላይ ስንነጋገር ፖለቲከኞች የሰጡት የተለያየ ሐሳብ አለ። ሲጨመቅ ከግራ ዘመን በተቃራኒ የቆሙ ይመስላል። ይሄ እንግዲህ እንደ አንባቢ የምናገኘው ነገር ነው። ሐሳብ ልሰጥበት ይችላል። ይሄን መነሻ ይዘን ምናልባት መጪው የኢትዮጵያ ፖለቲካ የሊብራሊዝም ዘመን ይሆናል ብለን ማሰብ እንችላለን። እንግዲህ ይሄ ትልቅ የፖለቲካ አስተሳሰብንም እውቀትንም ይፈልጋል፣ ጥናትንም ይፈልጋል። ለምሳሌ ኦቦሊንጮ ሊብራሊዝም ችግር አለው ብለው ያስባሉ። በዛ መንገድ እየሄድን ነው፣ እሱ ግን ልክ አይደለም ብለው ያስባሉ። ለምሳሌ የአቶ መለስ አብዮታዊ ዲሞክራሲ ሙሉ በሙሉ የምንጥለው ነገር ሊሆን አይገባም ብለው ያስባሉ። አሁን ለዚህ ለለውጡ ኃይሎችም እኔ ነግራቸዋለሁ፣ የመለስን አስተሳሰብ ሙሉ በሙሉ ቅርጫት ውስጥ አትክተቱት። መለስ ፌል አድርጓል፣ በዚህ በዚህ መንገድ ተሳስቷል፣ በዚህ በዚህ መንገድ ወድቋል ብለው ያስባሉ። ግን ደግሞ ሙሉ በሙሉ የሚጣል አስተሳሰብ አይደለም ያለው ይላሉ። ግን እኛ ሀገር ደግሞ ሁል ጊዜ አንድ አዲስ ነገር ሲመጣ ያለፈውን ጥሎ አዲስ ነገር ይዞ መሄድ ስላለበት ነው ብለው ያስባሉ። ግን አብዛኛዎቹ ግን የግራ ዘመም የሚባለውም አስተሳሰብ ላይ ጥያቄ አላቸው።
ጥያቄ መልከት ውስጥ ያስገቡታል። ይሄ የ60ዎቹ ትውልድ ምንለው አካባቢ ላይ ሩት ዓለሙ ኢትዮጵያዊ ዓለም ሆኑ ኢትዮጵያዊ ልንመራ ለምሳሌ ኢትዮጵያዊ ከሌላው የሚለየው በጣም ጥብቅ የሆነ የሃይማኖት አስተሳሰብ ያለው ህብረተሰብ ነው። ጥብቅ የሚባል ባህል ያለው ነው። እኔነት ያለው ነው። እኔ ያልኩት ልክ ነው የሚል ማህበረሰብ ነው። አሁን ግን ልክ 60ዎቹ አጋማሽ ላይ ሲመጣ ግን ይሄን ሁሉ ደምሰሰ አይ ትክክለኛው መንገድ ይሄ ነው በቃ እውነትም መንገድም ሶሻሊዝም ነው አልከው ከዛ ደግሞ አይ ሶሻሊዝም አይደለም እውነትም መንገድም ደግሞ አብዮታዊ ዲሞክራሲ ነው አልከው ስለዚህ የትኛውም የኔ ነው የሚለው ነገር እጁ ላይ ሊገኝ አልቻለም ግን ሄዶ አብዛኛዎቹ እዚህ ውስጥ እንግዲህ ከወይዘሪ ብርቱካን ጋራ ሌሎች ጉዳዮችን ነው ያነሳነው ሌሎቹ ላይ ግን የሚያነሷቸው ነገሮች ያ ትውልድ ብለን ምን ገልጸው ጋራ ያ የነበረው አስተሳሰብ ችግር ነበረው ይላሉ። ለምሳሌ ኦቡልንጮ ምን ይላሉ? እኛ ያነበብነው በወቅቱ ምናነባቸው መጻሕፍት ለራሳችንም ላይ እንድንጨክን አድርገውናል ትውልድም ላይ እንድንጨክን አድርገዋል ሞት ቀላል እንዲመስለን አድርገዋል ይላሉ። በተግባር ያየነው ደግሞ ያንን ነው። ስለዚህ ምንጩ የት ነው ሲባል ሄዶም ተመልሶም እዛ ያ ትውልድ ምንለው ጋር ደግሞ ሄዶ ያርፋል። ሌላው ቴዲ እዚህ መጽሐፍ ላይ ስለ ምርጫ አሁን ስለ ሀገራችን ሊካሄድ ስለታሰበው ምርጫ ስጋትና ተስፋ የሚያነሳው ነገር አለ። ሁለት ወገኖች አሉ። አንዳንዶች ምርጫው ለማድረግ ዝግጁ አይደለንም የሚባሉ፣ አንዳንዶች ደግሞ ምርጫው ቢደረግ ከነበርንበት የባሰ ነገር ውስጥ አንገባም ብሎ የሚያስቡም አሉና እንደው ስለ ምርጫው ካነሳን ያንተ ሐሳብ ምንድነው? አሁን እኔ እነዚህ ሰዎች ስላናገርኩ ነው እንጂ የፖለቲካዊ ጉዳዮች ላይ ውቀት ኖሮኝ አይደለም እናገረው። ስናገር እነዚህ ከተናገሩት አንጻር ነው እኔ ማስበው። እንደገና ደግሞ እንደዚህ ጋር እንደሚመለከተው እንደዚህ ጋር እንደ ሚዲያም ሰው እንደ ስነ ጽሁፍም ሰው አይነት እንጂ ብዙ ኢንተረስት የሚያሳድርብኝ ብዙ መከተለው ምናምን አይደለም ግን የትም ብትሄዱ አሁን የፖለቲካን ጉዳይ ማንም ሰው ላያነሳው አይችልም። ሁሉም ሰው እንደሚያነሳው ነው። ተወደደም ተጠላም ብቻም ከምርጫው ውጪ ምንም አይነት አማራጭ የለም። ምርጫ ላናረግ የምንችልበት ድል የለም። ለምሳሌ አምና በዚህ ሰዓት እንኳን ሳይሆን ከሆነ ወራት በፊት ኮሮና ከመግባቱ በፊት የነበረችውን ኢትዮጵያን ስታስቧት ህዝቡ ራሱ ምርጫ ይደረግ አይደረግ ቢባል ብዙ ሰው ባይደረግ ይሻላል አሁን ሚል ይመስለኛል። ባይደረግ ለምን? በጣም ውጥረቱ በስቶ ነበር። ገና ምርጫው ሳይደረግ ብንሸነፍ በቃ አገር ሊጠፋ ይችላል ብለው የሚያስቡና ያንን የሚመስል ዜማ ይዘወጡ ሰዎች ነበሩ። ስለዚህ እኔን ጨምሮ ለምሳሌ እኔ አሁን በጣም ትልቅ ስጋት ነበረኝ። አሁን የምርጫ እስከምን ድረስ ደርሳለሁ? ያስፈልጋል? አሁን የምርጫ በዚህ ሀገር ውስጥ ለምሳሌ ምርጫ ይደረግና ምንድነው አሁን ዘንድሮ 6ኛ ምርጫ ነው እንደዚህ ነው 5 ምርጫ ምንድነው የተደረገው 99% 100% እገሌ ያሸነፈ ብሎ ቢታወጅ ይሄ ምርጫ ባይደረግና የሆነ ሰላማችን ላይ መረጋጋት ቢፈጠርስ ቢያስብ ነበር። ድምጽ ስጥ ቢባል አሁን ባይደረግ ብዬ ነበር አምና መሰጠው። ለምሳሌ ምርጫ ቦርድ ምርጫው መደረግ አይችልም አለ። በወቅቱ መንግስት ደግሞ መደረግ አለበት አለ። እንደውም አንዳንድ ተቃዋሚዎች ምርጫ መደረግ የለበትም ሲሉ ማለት ነው። ከዛ ግን ተሸጋገረ። አሁን እንዲነው እንዲያነው ባንለውም ግን የሆነ የአምላክም ኃይል በዩ ምንም ነገሮች ብቻ ያልታሰቡ ነገሮች ሆኑ ማንፈልጋቸውም ተደርገው የሆነ ቅርጽ ያዘ ነገር ሆነ። አሁን ምርጫውን ለምሳሌ በከፍተኛ ስጋት ውስጥ ሆነን አይደለም አሁን እንጠብቀው። ያምናው ምርጫ ቢደረግ ኖሮ ግን በጣም በከፍተኛ አሁን ግጭቱ ዛሬ ይመጣል ነገ ይመጣል በሚል ሁኔታ ውስጥ ነበር። ያ ማለት ግን አሁን ከስጋት ነፃ ነው አይደለም። አሁንም ስጋት አለ እዚህ ሀገር ምን ይሆናል? ለምሳሌ በቅርብ ጊዜ ጠቅላይ ሚኒስትሩም ሲሉ ነበር የሆኑ የውጭ ሰዎች አገራችን ውስጥ ገብተው መስራት ይፈልጋሉ ግዴ ለምስቲ ይሄ ምርጫቹ ይለፍና ከዛ በኋላ እንነጋገር አሉ። ነው እያንዳንዱ ሰው እንደዚህ ነው አሁን የሚያቀደው። ለምሳሌ የሆነ ነገር ማሰብ ባቀድኔ የዛሬ 6 ወር ቢሆን ያ ነገር ተግባራዊ የሚሆነው አሁን ምርጫው ካለፈ በኋላ አገር ላይ ምን እንደሚመጣ ምንም ማወቅ አልችልም። ስለዚህ አሁን ላድርስ ይለፍት ያለ ያው ስጋት ነው ተስፋ አይደለም። ግን ደግሞ አንዳንዶቹ ለምሳሌ በቃ እዚህ ጋር እገሌ መገሌን ባንደል እዚህ ውስጥ ያሉ ሰዎች ጋር ያለውን አንዳንዶቹን ፖለቲከኞች አስተሳሰብ ስናይ አንደኛ ከበፊት በተለየ ምርጫ ቦርድ ላይ የተወሰነ ተስፋ የማረግ ነገር ምርጫ ቦርድን የሚመሩ ሰዎች ላይ እምነት ይመጣል። አይ ቢያንስ ለምሳሌ ጠቅላይ ሚኒስትሩ የማትደለለው ብርቱካን የሚደቅሳ ብለው ይገልጿታል። ፕሮፌሰር ብርሃኑም ያ ስሜት አላቸው። ሌሎቹም በግማሽ ወይም በሙሉ ይሄ ስሜት አላችሁ። እኔ በግል ለምሳሌ ካሁን በፊት እንደነበሩት መንግስት በቃ
እኛንን ያሸነፍነው ይሄንን አውጁ ቢል አወይዘር ብርቱካን እንዲህ አይነት ነገር ውስጥ ገባለች ወይ ብዬ እጠይቃለሁ እኔ አይመስለኝ ለዚህ ለምን ኖረች እስካሁን የዚህ ለምን እሷም እንደዛ አይነት እንትን አላል ለምን ከአሜሪካ ኢትዮጵያ መምጣት አስፈልገ እዛም ያለ ኑሮ በቂ ነው ስለዚህ ይሄ አሁን ደግሞ የሆነ ተስፋ ነገር ራሱ መንግስትን የሚመሩ ክፍሎች ላይ ደግሞ አሁን በዛ መጠን አይን ያወጣ ነገር ውስጥ ይገባሉ የሚልም ነገር ደግሞ ታሳደራል ይሄ ሆነ ተስፋ ይሆናል ሊሆን ደግሞ ስጋት ይሆናል ግን በቃ ለምሳሌ እኔ የዘንድሮ ምርጫ ቢሳካ ባይሳካ ብዙ ጉዳይ አይመስለኝም የሚቀጥለው ምርጫ ቢሳካ ባይሳካ ብዙ ጉዳይ አይመስለኝም የዛሬ 10 አመቱ ምርጫ ሚሳካ ከሆነ ምርጫው መሳካቱ አይደለም እኛ ምርጫው ላይ ያለን እምነት የዛሬ 10 አመትም የተስተካከለ ከሆነ ኢትዮጵያ የተሻለ ሀገር ትሆናለች ብዙ ድል አላት ብዙ ተስፋ አላት ስለዚህ ምርጫው እነዚህን ሁሉ መልካም ነገሮችን ይዟል እዛ ውስጥ ደግሞ መልካም ስጋቶችን ይዟል ምን ይፈጠራል እንግዲህ ስንደርስ ደግሞ እናያለን መልካም ተደረስ በዚህ በመጻፍ ላይ እንግዲህ ለመሪዎቻችን የተሰጠውን ሐሳብ የተሞገተበት ቃለ መጠይቅ እንዳለ ተመልክተናል ከዶክተር ፋሲል ናውንጋ የተደረገ ቃለ መጠይቅ አለ እስቲ እናንሳው ምክንያቱም መሪዎች ሄደው መሪዎች ሲመጡ ህዝብ ነው ሁሌም ቋሚ ይባላል መቼም በሀገር ላይ መሪዎች ፖለቲካ ይቀያየራል እሳቸው ደግሞ ይሄን ሐሳብ የሞገቱበት ነገር አለ እስቲ እናንሳው ዶክተር ፋሲል ናውንጋ ምን አሉ በነዚህ እዚህ ቃለ መጠይቅ ውስጥ መጨረሻ ላይ የገቡት ዶክተር ፋሲል ናሁም ናቸው እሳቸው ማግኘቴ ደግሞ እኔ ያው በብዙ ነገር እድለኛ ነኝና እንደ አንድ ትልቅ እድል ቆጥሯለሁ ለምን ዶክተር ፋሲል ናሁም 1964 ላይ የተረቀቀና ተግባራዊ ሳይደረግ ለውጥ የመጣበት አንድ ህገ መንግስት አለ እሱን ጨምሮ አገሪቱ ላይ ያሉ 3 ህገ መንግስቶችን ከሚያረቁት መሃል አንድ እሳቸው ነበሩ የፕሬዝዳንት መንግስቱ የህግ አማካሪ ነበሩ ያቶ ታመራት ላይኔ ያቶ መለስ ዜናዊ ያቶ ኃይለ ማርያም ደሳለኝ የህግ አማካሪ ነበሩ ልዩ አማካሪ ነበሩ ከነዚህ 4 መሪዎች ጋራ አጠገብ ላጠገብ ቁጭ ብለው የሰሩ ናቸውና ብዙ ሰዎች እንዴት እነዚህ ሁሉ ሰዎች ፈቃደኛ ሆኑ እሳቸው ለማሰራ የደርግ ሰዎች በሙሉ ቤተ መንግስት ሳይገቡና ሲታሰሩ ሲቀሩ ዶክተር ፋሲላሁም እንዴት ሳይታሰሩ ቀሩ ሚል ጥያቄ ያነሳሉ አንዳንዶች ደግሞ እሺ መንግስት እንኳን ይፈልጋቸው እሳቸው ግን በምን ሞራል ነው ከደርግ ጋራ ሲሰሩ ይኖሩ ሰው ቀጥሎ ደግሞ ከያዲ ጋራ የሰሩት ብለው እንደ ወዴት ሁሉ ይስዳሉ ከሞራል ማነስ ጋራ ያያይዙታል አንዳንዶች ደግሞ በነገራችን ላይ አሁን የህገ መንግስት አጣሪ ጉባኤ ውስጥ አባል ሆኖ እየሰሩ ነው ያለው ነው መቼም መንግስታቶቹ ባይፈልጓቸው ሊጠሯቸው አይችሉም እሳቸው ደግሞ ብለው የሚያስቡት ምንድነው እኔ የሙያተኛ ነኝ ለምሳሌ መምህር በእነዚህ ጊዜዎች ውስጥ ሁሉ አይሰራም ወይ ዳኛው በእነዚህ ጊዜዎች ውስጥ ሁሉ አይሰራም እኔ በቃ እንደዚህ ነኝ ምንም አይነት የፖለቲካ ነገር የለኝም ብለው ያስባሉና እኔ እንደ ትልቅ እድል አድርጌ ማየው 3 ያገሪቱን ትልልቅ የሚባሉ እኛ በዘመናችን መናቃቸውን ህገ መንግስቶች ያዘጋጁ ሰው 4 መሪዎችን በቅርብ አማካሪ ሆነው የሰሩ ሰው እሳቸው ምንድነው የሚያስቡት ለምሳሌ እሳቸው ምን ብለው ብዙ ሰዎች ላይ ቀበሉት ይችላሉ የኢትዮጵያ መሪዎች በሙሉ እገሌ ከገሌ በማለልበት መንገድ አገራቸውን ይወዳሉ አገራቸውን መውደዳቸው ላይ ምንም ጥያቄ የሚነሳበት ሰው የለም እና መንግስታት ያገራችን መሪዎች የሚገልጹባቸው ካጠፉ በህግ ሊጠየቁ ይችላሉ እሱ ላይ ችግር የለባቸውም የህግ ባለሙያ ስለሆኑ ህግ ምህረት ያርግ ውስጥ አይደለም ይገቡት ግን እነዚህ ሁሉ መሪዎች እኛ እንኳን ይላሉ አሁን እኔ አማካሪ ነኝ አማካሪ ሆኜ አንዳንዴ ከንቅልፌ ተነቅቼ ማሰባቸው ነገሮች አሉ አንዳንዴ እንቅልፋለሁ ድሚለኝ ነገር አለ ቤተ መንግስቱ ውስጥ 24 ሰዓት ያሉ ሰዎች ከሀገሪቱና ከፖለቲካ ውጪ የማያስቡ ሌላ ምንም የግል ህይወት የሌላቸው እኛ እንኳን ቤተ መንግስት ቆይተን ወደ ቤት እንሄዳለን አሉ ቤት እንሄደን እናርፋለን የሆነ ሰዓት ደግሞ ወዳጆቻችን ሄደን እናገኛለን እነዚህ ሰዎች ከዚህ ውጪ ምርጫ የላቸውም እና እኔ እገሌ ከገሌም በማለልበት መንገድ ኢትዮጵያውያን መሪዎች አገራቸው ይወዳሉ ለሀገራቸው ደክመዋል መንገዳቸው ግን ውጤታቸው ደግሞ ትክክል ጥሩ ሊሆን ይችላል ላይሆን ይችላል ብለው ያስባሉ እንደ ልማት ሁሉ ጥፋትም ስላለባቸው በጥፋታቸው ፍርድ ቤት ይቀርባሉ ይከሰሳሉ እሱ ላይ ጥያቄ የላቸው ስለዚህ እሳቸው ደግሞ መጨረሻ ላይ መጡናቸው አብዛኛውን ነገር በደንብ ጥቅልል ያረጋ ሐሳብ
ለሁሉም ወገንተኛ አልሆነ ሐሳብ ሰጥቶኛል ብዬ አስባለሁ። ፍልስምና 6 ሀገር ህዝብ ፖለቲካ ላይ ነው እስካሁን ድረስ ያወራን ያለነው። የመጨረሻ ጥያቄ እንግዲህ እዚህ ጋር የተቀመጡ ሰዎች አሉ፣ ትልልቅ ፖለቲከኞች ናቸው እዚህ ጋር ያሉት። እንደው በመጨረሻ በጣም እነዚህ ሰዎች ስታናግራቸው የተደመምክበት እንግዳ ወይም ደግሞ ከሄዱ በኋላ ሊሆን ይችላል የቆጨህ ጥያቄ፣ እንደው የተለየ አጋጣሚ ይሄን መጽሐፍ ስታዘጋጅ የገጠመህ ነገር ካለ ብዬ ነው። እንደሱ ብዙ አልገጠመኝም። በነገራችን ላይ እዚህ ውስጥ ያሉት ሰዎች በሙሉ ከዶክተር ፋሲል ላሆም ውጪ ያደረግነው ቃለ መጠይቅ ተጽፎ ታርሞ ተስተካክሎ አይተውታል ሁሉም። እዚሁ ላይ ምናልባት እንደ አያይዘህ እንድትነግረኝ የምወደው ምንድን ነው፣ አብዛኞቹ ተጠያቂዎች የተጋሩት አንድ ሀሳብ ያለ ይመስላል፣ በጋራ ሲጠቃለን ማለት ነው። የዲሞክራሲ ባህል በኢትዮጵያችን አለማደጉ ትልቅ እንደ ችግር የወሰዱት ነገር አለ። ይሄ እንግዲህ ሁሉም ተጠያቂዎች እንዲህ ነው እንዲያ ነው ብሎ ባይመልሱትም ግን የጋራ ሀሳባቸው እዚህ ላይ የሚያጠነጥን ይመስላል። እና ይህንንም ጨምረ ሀሳብ ትሰጠን የማጠቃለያ እና ሁሉም አይተውታል። አንዳንዴ በቃለ መጠይቁ ወቅት እኔ እንዲህ ልል አልነበረም ያሰብኩት እንዳይባል ተሰጥቷቸው እንዲያነቡት አረጋለሁኝ። አንዳንድ ጋዜጠኞች ግን ኢንተርቪን መስጠት ትክክል ነው ትክክል አይደለም የራሱ ጥያቄዎች አላቸው እና ግን እኔ ምንም ችግሩ አይታየኝም፣ አይተውታል። አንዳንዶቹ ጋር እንደዚህ አይነት ጥያቄ ለምሳሌ የተወሰኑት ጋር ልክ ጥያቄው ካለቀ በኋላ እንደዚህ ቢሆን ኖሮ ምላቸውን 3-4 ጥያቄዎች አርግና በመጨረሻ ደግሞ እነዚህን ጥያቄም አብራችሁ ብትመልሷቸው እላሉ እና ከቦልንጮ ጋራ በቃ ልክ እንደዚህ ያረጋለሁ ብዬ ነበራ ሰጠኋቸው፣ ኢሜል አረኩላቸው። በቃ ይችን መስመር ብቻ አውጣት እሷ አሁን አታስፈልግም፣ ከዛ ውጭ ያለው እኔ ምንም ችግር የለም አለ። አይ ቦልንጮ ሌሎችም እኮ ትንሽ ጥያቄ፣ አይ በቃ እኔ ከዚህ በላይ ምንም እንትን አልልም አሉ። በቃ እሳቸው ሳላገኛቸው ቀረው። ግን እሳቸውም ጋር ቢሆን እንደው መሰረታዊ የሆነ ጥያቄ ጠይቅ ነበረ ምለው ነገር አልነበረም። ሁሉም ጋር እንደዛ አይነት ነገር የለኝም። አቶ አበበ በየነ ከመጀመሪያዎቹ የአፓ ታጋዮች መሀል ነበረ። እንግዲህ ከመጀመሪያ ያፓን ከበረሃ ትተው ከወጡ 8 ሰዎች አንዱ አቶ አበበ በየነ ነበረ። እንግዲህ ብዙ ሰዎች የፊልም ባለሙያ መሆኑን የሚያውቁት የትም ቦታ ላይ እንዲህ ስለ ወቅቱ ፖለቲካ ስለ ያፓ ፖለቲካ አይናገርም። አጋጣሚ እንግዲህ እኔ እድለኛ ሆንኩና ለእኔ ቃለመጠይቅ ሰጠኝና ያንን የያፓውን ፖለቲካውን ማስተሳሰቡን ወጣ ብሎ ነው የሚያስበው፣ በድፍረት ነው የሚናገረው። ደርግ ለምሳሌ በኋላ ላይ የማሌሪድ አባል ሆኖ 5 ዓመት አስሮታል። መታሰሩ ላይ ጥያቄ የለውም። አሁን ግን አንተ ተቃውሞ የለህም ወይ ስለው፣ አይ ልክ ነበረ ማሰሩ ደርግ፣ በቃ ልክ ነበር በወቅቱ እኛ እንዲህ ነበር እንዲህ ያርገን ነበር እንዲህ ከዛ መሀል እኔ ማሰሩ ትክክል ነው። እንዲህ አይነት አቶ አበበ በየነ የሚያስበው አይነት ጽንፍ ያልወጣ ለምሳሌ ህወሓትን በጣም ይደግፍ ነበረ። የተቃወመው ግን ምንድን ነው፣ ልክ ኢህአዴግ አዲስ አበባ እንደገባ ያፓ የሽግግር መንግስት አይገባም ሲባል እንግዲህ ያፓን አያስፈልግም ብሎ ነው አቶ አበበ ጥሎ የወጣው። ህወሓትን ደግሞ ይደግፈው ነበረ። ህወሓትን ግን መልሶ ደግሞ የተቃወመው እንዴ ያፓ እኮ ትክክልም ይሁን ትክክልም አይሆን አንድ ትልቅ የፖለቲካ ድርጅት ነው። ብዙዎቹ ኢህአዴግ ውስጥ የገቡ ሰዎች እንደውም የአፓ አባል የነበሩ ናቸው። ስለዚህ ሊከለከል አይገባም። 2-3 ፓርቲዎች እንኳን በሳምንት በ15 ቀን ፓርቲ ሆኖ ከገቡ ሊከለከል አይገባም ይላል። የትኛውንም መንገድ ልክ ነው ያለውን ልክ ለማለት፣ ስህተት ያለውን ስህተት ለማለት ምንም ችግር አልነበረበትም እና እንደዚህ ያን ያህል የሚቆጭ ነገር አልነበረኝም። የሁሉም አስተሳሰብ በጣም እኔ በጣም ገርሞኛል። ሁለቱም አሁን ይሄ ፍልስምና 5ም ላይ 6ም ላይ ሰዎች ያሰቡበት መንገድ እውነት ለመናገር እንደዛ ማለት ይገባኝ አይገባኝ እንደሆነ አላቅም። እኔ እስከዛሬ ከሰራኋቸው ስራዎች የተሻለውን አሁን ሰርቻለሁ ብዬ አስባለሁ። የፖለቲካ በፖለቲካው ረገድ፣ የስነ ልቦናው በስነ ልቦናው ረገድ ለዚህ ሀገር አንድ የተጨበጠ ነገር ይሰጣል ብዬ አስባለሁ። ቅድም ዮኒ ያነሳው ደግሞ ያው የዲሞክራሲ ችግር እንዳለ ሁሉም ጥያቄ የላቸው ማለት ማንም ጥያቄ የለውም፣ በቃ ግልጽ ነው። ግን እንዴት ወደዛ እንሂድ የሚለው ላይ ነው ልዩነት የሚኖረው። የዲሞክራሲ ባህል አልዳበረም? አዎ። ግን በምን እናዳብረው? ሶስታችን ሶስት የተለያየ ነገር አለን፣ የማያግባባን ከሆነ ወደ ዲሞክራሲ መሄድ ይቻላሉ የሚለው እንግዲህ ሁሉም በጋራ የሚመልሰው ጥያቄ ይሆናል ብዬ አስባለሁ። ቴድሮስ ተክለ አረጋይ እንግዲህ ዛሬ በቅዳሜን ከሰዓት በመጽሐፍ ዝግጅታችን እዚህ ስቱዲዮ ድረስ ስለመጣ በጣም እናመሰግናለን። ፍልስምና 6
ሁላችሁም ገስታችሁ አንብቡት። ፍልስምና አምስትን ይበለጠ ደግሞ አንብቡት። አምስትን ልቦና በጋብቻ ዙሪያም በተለያዩ ጉዳዮች እንግዲህ እውቀት እናገኝበታለን ነው። ዞሮ ዞሮ መጽሐፉ እንግዲህ ብዙዎች ወደውታል፣ በፍጥነትም ተሽጦ አልቋል። አሁንም ግን ገበያ ላይ ታገኙታላችሁ። ቴድሮስ ተክለ አረጋይ እንግዲህ ከኛ ጋር ስላደረግከው ቆይታ በጣም አድርገን ነው የምናመሰግነው። እንግዲህ እኔ ራሴ እንደ ኢቢኤስ ቤተሰብ አድርጌ ነው የምቆጥረው። ያም ሆኖ ስለጋበዛችሁ ወደ ቤቴ እንድመጣ ስላደረጋችሁኝ በጣም አመሰግናለሁ። በጣም አመሰግናለሁ። ክብረት ይስጥልኝ። መልካም ድሮ ቢሆን ልጨባበጥ አይደል? እናመሰግናለን። እሺ።